ማበድ ይሻላል። አድኃኖም ምትኩ። አይምሯን ያማታል። ሀና ትባላለች። በኮረኮንቹ በአቋራጩ በድልድዩ በኩል አልፋ ቤታችን ትመጣለች። ስትመጣ ሰዓት አትመርጥም። የአቅሜን ለማንም ሳልናገር እንድትድን ጥሪ ያለው አልተሳካልኝም እንጂ መዳኗ በእኔ እንዲሆን አልተመረጠም፣ ወይም ከነጭራሹ እንድትድን አልተፈቀደም። አንዳንድ ቀን መታ በሩን በኃይል ስታንኳኳ ልጄ ከእንቅልፉ ይባነናል። በር የሚከፍት ሲጠፋ በጓሮ ያለውን መስኮት በድንጋይ ስታንኳኳ መሰለኝ 4 ያህል ጊዜ ሰብረዋለች። በሀኒቾ አልናደድም፣ ይልቅ ይበልጥ ታሳዝነኛለች። ባለቤቴ ግን በእሷ ጉዳይ ሆደ ሰፊነቴ ይገርማታል። አንድ ዕለት ከኛ የተረፈ ምግብ ልትሰጣት ስትል ገላምጬ አዲስ ያልተነካካ ምግብ እንድትሰጣት ስነግራት አገለማመጤ ከዚህ በፊት ያላየችው አይነት ስለነበር ቅሬቷ ልቧ ውስጥ ለሳምንት ያህል ተቀርቅሮባት እንደነበር አስታውሳለሁ። አንዳንዴ ትክ ብላ ስተኝ ሀኒቾ ደህና ነሽ ስላት አንገቷን በአዎንታ ትነቀንቃለች። አይኗ ያሳዝናል። አይኗ ሁሉ ነገሯን የሚናገርባት ፍጡር ናት። አይኗ ስሜቷን ማንጸባረቂያ መስታወቷ ነውና ሁሉን ከአይኗ አገናኘዋለሁ። ሀኒቾን አይቻት ከራባት ቃል ባታወጣ እንኳን አውቃለሁ። አንድም በልጅነቴ ረሃብን የታናሽ ወንድሜን ያህል በቅርበት ስለማውቀው የራበውን ሰው ትክ ብዬ ማየት አልችልም። አጎነብሳለሁ። ክፉ ትዝታዬን ይቀሰቅስብኛል። ክፉ ትውስታችንን የሚያስታውሰን የአእምሮ ክፍል በሆነ ጥበብ ማደንዘዝ ቢቻለን ብዬ አንዳንድ ይመኛለሁ። ሁለተኛ ሀኒቾን አውቃታለሁና መራቧን አይቻት ባውቅ አይገርምም። መንገድ ሳገኛት አሊያም ቤታችን ስትመጣ ደህና ነህ እዩ? ደህና ነኝ። አንቺ እንዴት ነሽ ስላት ጭንቅላቷን ደህና ነኝ ለማለት ትነቀንቃለች። ከዛ ውጪ ሌላ ምንም አትልም። ባለቤቴ ሰፈሩን ቤታችንን ጠላችው። በእሷ ጉዳይ ከኔ ጋር ተያይዞ የሚነዛው ወሬ አወካት። በሌሊት እየመጣች እዩ ምግብ ስጠኝ የምትለው፣ በር የሚከፍት ሲጠፋ በጀርባ መስኮት የምትሰብረው ነገር ታከታትና ባልተለመደ ሁኔታ ልትቀና ይቃጣት ጀመር። ባመመው የቀና ሰው ካመመው ሰው በምን ይሻላል እላለሁ በልቤ። ከሚስቴ ጋር በሀኒቾ ጉዳይ ተጎረባበጥን። በር በኃይል ስታንኳኳ የልጄን መበርገግ መልመድ አልቻልንም። አንድ ጠማማ ቀን ድብርት እንደ ነጭ ናጫ ሕፃን ልጅ ሱሪን ይዞ ሙጮጭ ያለበትን ውሎ አሳልፌ ቤት የገባው። ልጄ ባለመተኛቱ መግባቴን እንዳየ አባ እያለ ደስታ ፊቱ ላይ ተጥለቀለቀ። አንድ ቀን እንደ ዘላለም በሆነበት የትግል መንደር ለመውደቅ ጥነት ቀርቶኝ እቤት ስደርስ አባ አባ የሚለኝ የልጄ ቃል ነው እጅ የማያሰጠኝ። የልጄን ጉንጩን፣ ግንባሩን፣ አንገቱን፣ የሚስቴን ጉንጭ ስሜ እራት እንደማልበላ ለሚስቴ ነግሬ ወደ መኝታ ቤቴ ሳመራ ባለቤቴ ገጼን እያየች ውሎ እንዴት ነበር ስትለኝ ማለት የቻልኩት አድካሚ ነበር ብቻ ነው። አንዳንድ ቀን ይደብራል። አውጥተን አውርደን ያቀድን ይከሽፋል። ተስፋ ያደረግነው ይዘምማል። እድለኛ ያልሆነው ስሜት ውስጣችን ይርመሰመሳል። ኋላ የመቅረት ስሜት ይላፋናል። በአጠቃላይ ዛሬ ጥሩ የሚባል ቀን አላሳለፍኩም። ሹልክ ብዬ አልጋይ ላይ ጋደም እንዳልኩ በስንት መገላበጥ እንቅልፍ ሸለብ እንዳደረገኝ በሩ ከዚህ ቀደም ተደብድቦ ከሚያውቀው በላይ በኃይል ተደበደበ። ባንኜ ተንደርድሬ ወጣው። ሀኒቾ ነች። አመድማ ግራ የገባው ፊት እንዳየው ፍንትው ብሎልኛል። በሩን እንደከፈትኩት እያጉረጠረጥኩ ፊቴን አጠይፌ ምንድነው ህይወቴን የምታከብጁ ካለኔ ሰው አታውቂም? ሁለተኛ እዚህ ቤት እንዳትመጪ አልኳት። የሌባ ጣቴን ፊቷ ላይ ደቅኜ እያውለበለብኩባት ተናግሬያለሁ እንዳልኩ አስታውሳለሁ። ትክ ብላይታኝ በዝግታ ጎነበሰች። ቀና ብላ አየችኝ። ቀና ብላ ስታይኝ አይኖቿ እንባር ግዘው ነበር። ቀስ ብላ አንገቷን ወደ መሬት ቀብራ መሬት እያየች በዝግታ ትንሽ ወደፊት እንደተራመደች እሳት ለብሼ ፊቴን አጨፍግጌ ባለቤቴ ከኋላዬ እንደቆመች ዙራ ተመለከተችና አይኗ ያረገዘውን እንባ እየፈሰሰ ነበር። አስተያየቷ፣ እንባዋ፣ አዛዟሯ ቢያሳዝነኝም
ማዘኔን ፊት ነስቼ ፊቴን አዞሬ ወደ ቤት ገባው። ቀጥታ ወደ አልጋ ሄጄ ተመልሼ ተንጋለልኩ። እንደ ቅድሙ ማሸለብ አልቻልኩም እንጂ እንባዋ፣ አስተያየቷ፣ አጎነባበሷ አንጀቴን በላው። አንሶላ ውስጥ ገብቼ እንደበደለ ሳይሆን እንደተበደለ፣ እንደ ጮኸ ሳይሆን እንደተጮኸበት፣ እንዳባረረ ሳይሆን እንደተባረረ ሆኜ አለቀስኩ። ሀኒቾ ለኔ ምን እንደሆነች የነበረንን ቁርኝትም የሰፈሩ ሰው ሁሉ በደንብ ያውቃል። ሚስቴ ይሄን ስለምታውቅ ነው እንደ ልቧ የማትናገረው። ይሄን ስለምታውቅ ነው ሀዘኔታዬ ላይ ቅናት የሚጣባት። ሀኒቾ ታሪኬ ናት። ዋናው ታሪኬ እሷ ጋር ነው ያለው። እጮኛሞች ነበርን። አንድ ሸበጥ ለሁለት አድርገናል። ቤተሰብ አብሮነታችንን ጠልቶ ሊያለያየን ሞክሮ አልሳካ ብሎት ያውቃል። በክፉ ካያት ጋር ከሷ ተቆርቁሬ ተጣልቼላት ታውቃለሁ። ጎድሎብኝ ሰርቃ ሞልታልኛለች። ለምና ተቀብላ ሰታኝ ታውቃለች። ኪሴ ኪሷ ነበር። ከሷ የበለጠች ስታ ስለነበርኩ ከኔ በላይ እሷ ለኔ ሆናልኛለች። ከሁሉ ሰው በላይ ስለምወዳት መንሰፍሰፌን በኩራት ነበር በየአጋጣሚ የምለፍፈው። እሷ ጋር ስሆን ቁጥብነቴ በስሱ ይተናል። ፍላጎትና ገጠመኝን ከሌላው በተለየ ተነፍሳለሁ። ትዝብትና ፍርሃቴን አጋራታለሁ። እሷ ጋር ሆኜ ስደሰት ፈንጠዝዬ ማንም እንደሌለ አይነት ነበር። ገመናዬን ነግሬያታለሁ። ገመናዋን ንግራኛለች። ገበናችንን ተገላልጠናል። መታወቃችን ነው የሚያገማምተን። አንድ ዕለት አበሳጭታኝ ሁለተኛ አጠገቤ እንዳትደርሺ ስላት ፈገግ እያለች በኋላ ስታስሰኝ ትውላለህ። አታውቅኝም። በእርግጥ እንዳለችው በቶሎ የዛኑ ቀን አላሰስኳትም። ከሁለት ቀን በላይ መሻገር አልተቻለኝም። ትዕቢት ተናነቀኝ። ፍቅሬ ከትዕቢት ስለሚበልጥ አይኔን በጨዋ ጥቤ አግኝቻታለሁ። ፍቅራችን አይናችን ውስጥ ይጮህ ነበር። እሷን ባለማግኘቴ ምክንያት ተጭኖኝ የነበረው ድብርት በነነ። ልትመጣ ስትል እንደመጣው መደበቅ አልተቻላትም። ሀኒቾ ቶሎ ቶሎ ታኮርፍ ነበር። እኔ ማክሮፏ ጭንቅ የሚለኝ ሰው ነኝ። መለማመጥ ስለማልወድ እንድታዋራኝ ቀልብ ገዝቶ ኩርፊዋን ለማርገብ ድራማ ፈጥሬ እተውናለሁ። ማኩረፏን ረስታ ቀልቧን ትሰጠኛለች። መቅደድ እንጀምራለን። ደግሞ ትቀና ነበር። መቅናቷን በሁኔታዋ ነው የምትገልጸው። ትገባኛለች። ሳትጠይቀኝ የቀናችበት የመሰለኝን ጉዳይ አብራራላታለሁ። ቀስ ብላ ፍትት ትላለች። ፈገግ ስል ምን ያስቃል ትላለች። ሰውነቷን ለልፊያ እያዘጋጀች የበለጠ አፌን ከፍቼ ስስቅ ትላፋኛለች። ስስ ነበረች። እሷ በቶሎ ስለምትከፋ እኔም በትንሽ እንዳልከፋባት ይደብረዋል የምትለውን ነገር ላለማድረግ ትጥራለች። ትንሽ ነገር ይረብሻታል። ልጨንቃት አቅፋታለሁ። እጄን ፀጉሯ ላይ እያንሸራሸርኩ ሁሉም ነገር ይስተካከላል፣ ከባድ አይደለም፣ ደግሞ አምላክ ይረዳናል እላታለሁ። እርጋታ ሲያጥለቀልቃት ይሰማኛል። እንደምትወደኝ ሁኔታዋ ሁሉ እንደምትታመን እንቅስቃሴዋ ሁሉ ከኔ ጋር መሆን እንደምትፈልግ ሁሉ ነገሯ ያሳብቅባት ነበር። ከነበር በኋላ ምን አለ? ሀኒቾን የምወዳት በጠይም ቆንጆ ፊቷ አልነበረም። የተማርኩት በጥቁር ዞማ ፀጉሯም አልነበረም። ያሸነፈችኝ በየዋህነቷ ነው። ለመድመቅ አለመፍጨርጨሯ ነው። ተፈላጊነቷን ለማሳየት አትዳክርም። ያላትን ለማጉላት አትታከክም። ምንም የሌለውም ሰው እንደሚወደድ ያሳየችኝ ሀኒቾ ነበረች። አንድ ቀን ስለ ውሎዋ ስትነግረኝ ስረኳን ወደ ጎን ትቼ የተዘናፈለ ዞማ ፀጉሯ፣ እርጋታዋ፣ ወዛም ጠይም ፊቷ ላይ ተመስጬ ቆንጆዬ ልጅ እንደሆንሽ ታውቂያለሽ አይደል ስላት ዝም ብላ ፈገግ ብላ እያየችኝ ዝም ስትል የምር አታውቂም? እመቤቴን አላውቅም። እመቤቴን ስትል አማማሏ አይኗ ያሳዝናል። ማለልኝ እስኪ ቆንጆ ነኝ ግን? እስቃለሁ። የዋህ ባትሆን ለቆንጆ ነሽ ማለልኝ ትል ነበር። ሀኒቾ ማለት ይቺ ነበረች በቃ። እሷ እመቤቴን ካለች ስለማትዋሽ ሁሉም እንደዛ ነው የሚመስላት። የሁሉም መለኪያ የልብ እውነትና እምነቱ አይደል? ሀኒቾ ዘመዶቿ ጋር ክፍለ ሀገር ስትመጣ እኔም ክፍለ ሀገር የእናቴ ሚሚቱ ጋር ስሄድ ስመጣ አብሮነታችን እየሳሳ ሌላ መድመድ ጀመርን። ሳንቆሳሰል መራራ ቃል
ሳንነጋገር ተራራቅን። አብሮነታችን ሳስቶ በሂደት ተለያየን። ክፍለ ሀገር ለብዙ ጊዜ ኖሬ ትዳር መስርቼ ልጅ ኖሮኝ ተወልጄ ባደግኩባት ከተማ ተመልሼ ያከራየሁትን የቤተሰቦችን ቤት አስለቅቄ መኖር ጀመርኩ። ሀኒቾ አግብታ እንደነበር፣ ነገር ግን ከብዙ ንትርክ ከስንት ታርቆ መጣላት በኋላ ከብዙ የጓደኞች፣ የዘመዶች፣ የሽማግሌዎችና የቤተሰብ ምክርና ሽምግልና በኋላ አብሮ መሆን አልሆን ብሏቸው እንደተፋቱ ተቆጪዋ፣ መካሪዋ፣ ተቆርቋሪዋ ታላቅ ወንድሟ ሙልጌታ ሲነዳው የነበረው አነስተኛ መኪና ከከባድ መኪና ጋር ተጋጭቶ ሕይወቱ እንዳለፈ፣ እናቷ እማማ ፀሐይ ታማው አልጋ ላይ ብዙ ጊዜ እንደማቀቁ ካለመሰልቸት ብቻዋን ታግላ ማትረፍ ባትችልም እንዳስታመመቻቸው ከአብሮ አደጎቿ ሰማሁ። ሀኒቾ በሂደት ራሷን ማግለል፣ ብቻዋን መሆን፣ ራሷን አለመጠበቅ፣ ስራ አለመስራት፣ ብቻዋን ማውራት፣ ሲያናግሯት ምላሽ አለመስጠት፣ የተዘበራረቀ ነገር ማውራት መጀመሯንም ክፍለ ሀገር እያለው ሰምቼ ነበር። ለመጀመሪያ ጊዜ ስንገናኝ እዩ ደህና ነህ ብላ እቅፍ አደረገችኝ። አስተቃቀፏ እንኳን መጣልኝ አይነት ነበር። እንዳቀፍኳት ደህና ነኝ አንቺ ደህና ነሽ ስላት እንዳቀፈችኝ ቃል ሳታወጣ አንገቷን ነቀነቀች። የሆነችውን ሁሉ በሰማም በዓይኔ ስመለከታት ሰውነቴ ብርክ ያዘው። ያቺ ፍንጣሪ ነጥብ የምታክል ቆሻሻ ልብሷ ላይ ሲያርፍ ደስ የማትሰኝ ጽዳት፣ ማጠብ፣ ማስተካከል ዋነኛ መለያ የነበረችው ሀኒቾ ውሃ አይቷት የማያውቅ የተረሳ ሽበት ጣል ጣል ያለበት ፀጉር፣ ጉስቁል ጥቁር ክስት ያለ ፊት፣ የመነቸከ ሽሮ ቀለም ቲሸርት፣ ብዙ እድፍ የተሸከመ ቀለሙ ይሄ ነው የማይባል ሰፊ ሱሪ ለብሳ ባዶ እግሯን አጠገቤ ስትቆም ስታቅፈኝ ካጠገቡ ዞር እስክትል እንኳን እንባይን መቆጣጠር አልቻልኩም። ሁኔታዋ ያሳለፍነው ትናንታችን፣ ሳቃችን፣ ገመናችን፣ መተሳሰባችን ሁሉ አንድ ባንድ ቅልብጭ ብሎ ታወሰኝ። ሕይወት እስኪያስጠላኝ ድረስ ተደበጥኩ። ሰው የመሆን ከንቱነት ተዳሰሰኝ። አንዳንድ ስሜት እውነት ካልዳሰስ ነው አናውቀውም። አብሬያት መቆም ስላልቻልኩ ቻው እንገናኛለን ብዬ ጥያት ሄድኩ። አልሆነልኝም እንጂ የዚያን ሰሞን እንድትድን ያልገባሁበት አልነበረም። በቀን ብዛት ሰውነቴ ለመዳትና ሲያያት ማመፅም አቆመ። ሀኒቾ ከሌሎች ጋር በጣም ትንሽ ብታወራም ከኔ ጋር ሲሆን አንደበቷ አይታዘዝላትም መሰለኝ። እዩ ምግብ ስጠኝ፣ እዩ ሳንቲም ስጠኝ፣ እዩ ደህና ነህ በቀር ሌላ ቃል አትሰነዝርም። ሀኒቾ አልፎ አልፎ ደህና ለለ ለማለት ብቻ ወይም ሳንቲም ስጠኝ ለማለት ብቻ፣ ምግብ ስጠኝ ለማለት ብቻ ቤታችን ትመጣለች። ደህና ነህ ለማለት የመጣች ቀን ገንዘብም ምግብን ብሰጣት እሺ አትልም። በር ስታንኳኳ ከኔ በቀር ማንም ይክፈት ማንም እዩ አለ? የመጀመሪያ ጥያቄዋ ነው። ችግሩ በር ስታንኳኳ በኃይል ነው። እንኳን ሕፃን ልጅ ትልቅ ሰው ያስበረግጋል። በስንት መከራ ተባብሎ የተኛው ልጅን በር በኃይል እያንኳኳች ታባንነዋለች። ቀስ ብለሽ አንኳኪ ብለን እኔም ሆነ ሚስቴ ያልገሰጽናት ጊዜ አልነበረም። ለግሳጼያችን ምላሽ ፊቷን አመስግና ቀለስልስ እያለች ባይኗ መለመን ብቻ ነው። ሚስቴ እሷ ስትመጣ ፈገግታዋ ይደበዝዛል። ሰዓት እላፊ እየመጣች በስንት ሽሩሩ የተኛውን ልጃችንን እያባነነች ባለመኖራችን የበሩን ድብደባ ሰሚ ስታጣ የመስኮት መስታወት እየሰበረች አስመረረችን። ያ ዱካካም ቀን ለእርሷ የነበረኝን ሀዘኔታ አትመኖት እያጉረጠረጥኩ የመጣለኝን እየረደብኩ ሁለተኛ እንዳትመጭ አልኳት። ሄደች። ሀኒቾ የድሮ እዩ በልቧ ስላልጠፋ ተካፍለን የበላናት ተበድረን የተካፈልናት የሳቅነው የተጨቃጨቅነው ከውስጧ ስላልጠፋ ልቧን የወጋሁት ያህል መባረቅ ያሳመማት ይመስለኛል። ሁሉም እንደሚያባረሯት አባረርኳት፣ ሁሉም እንደሚማረርባት ተማረርኩባት። ሀኒቾ ከቤት የቀረች። መንገድ ላይ ሳገኛት አንገቷን ደፍታ ታልፈኛለች። በስሜት ተገፍተን የበደልነው ሰው አንገቱን ሲደፋ ከማየት በላይ ያለ ህመም የትኛው ነው? ክፋቴን ሁለመናዋ ላይ ተነቅሳው የምትዞር መሰለኝ። ክፉ እንደሆንን የሚመሰክሩብን ተንቀሳቃሽ ስጋ ለባሽ ተጨባጭ ምስክሮች እንደማየት ያለ ጥፋተኛ ስሜትን በገላችን ውስጥ የሚረጭ ሌላ ምን አይነት ክስተት ይኖር ይሆን?
ለግንቦት ልደታ ዕለት የሰፈር ልጆች አብዲሱ ጎን ያለችው ሜዳ ጋር ተሰብስበው ቡና አስፈልተው በስፒከር ሙዚቃ እያጫወቱ እየጠጡ እየተራረቡ ሲዝናኑ ሀንቾ ከሙዚቃውም ከቡናውም ትንሽ ነጠል ብላ ብቻዋን ጽዱ ስር ለመቀመጫነት ከተቀመጠ ድንጋይ ላይ አይኗን ቡዝዝ አድርጋ ተቀምጣ ሳለች ቀስ እያልኩ አጠገቧ ደርሼ ሀንቾዬ አልኳት። ሰማይ ላይ ቡዝዝ አድርጋ የተከለችውን አይኗን ወደ እኔ ስታዞር ሀንቾ አጥፍቻለሁ ይቅርታ አድርጊልኝ ብዬ በአይኔም ጭምር ለመንኳት። ሌላ ተጨማሪ ነውር ላለመስማት ይሆን አላውቅም፣ ብቻ የደበዘዘ ትዝብት ለበስ ደረቅ ፈገግታ ሳይታኝ በእርጋታ ተነስታ ሄደች። ብዙ ሰው ሲያባረራት፣ በር ሲዘጋባት፣ ውሃ ሲደፋባት፣ ሰላም ስትላቸው ሲዘጓት ምንም ያልመሰላት ልጅ የእኔ ሲሆን እንደዋዛ አልተወቹም። ምን አለ ብትሰድበኝ፣ ምን አለ ካጠገቤ ሂድ ብላ ድንጋይ ለማንሳት ብትሞክር፣ ምን አለ ክፉ ቃል ተናግራ የሰራሁትን ብልግና ብታፈዘው። እሷ ጠቢብ ናት። ጠላቷን የምትቀበለው ከእብድ በማይጠበቅ ዝምቷ ነው። ዝምታን የመሰለ መሳሪያ አልባ መቅጫ ምን አለ? የሆነ ቀን ጠጥታ፣ የሆነ ቀን እርቧት፣ የሆነ ቀን ልትሰድበኝ፣ የሆነ ቀን ሳንቲም ፍለጋ የምትመጣ መስሎኝ ጠበቅኳት። በራችን በኃይል ሲንኳኳ እሷ እየመሰለችኝ ስሮጥ በሩን እየከፈትኩ ጠበቅኳት። ደህና ነሽ ሀንቾ ስላት አንገቷ ወደ ላይ እየነቀነቀች ደህና ነኝ እንድትለኝ ሳገኛት አንገቷን እንዳትደፋ ጠበቅኳት። ካለቀጠሮ መጠበቅ አናዋጅ ነውና አናወዘኝ። ዳግመኛ ለማናገር ይቅርታ ለመጠየቅ ፊቷ መቆም ብፈልግም ፈራኋት። ሳያት የሆነ ሰው በደሌን ተነቅሶ ነውሮን የሚለፍፍ አይነት ድብርት ይዳበለኛል። በቀን ብዛት ይሄ ስሜት ድል ይነሳል ብልም አልሆንም። ሁሌም ሳያት የሚሰማኝ ስሜት ትኩስ ድብርት ነው። እኔ ከሚሰማኝ ስሜት እሷን ስበድላት የተሰማትና ከሚሰማት አይበልጥም ብዬ መደበቴን ታገልኩት። አንዳንድ ቀን ያበድኩት እኔ የበደለችኝ እሷ ብትሆን እያልኩ እስክመኝ ድረስ እረፍት አጣሁ። ትግሌ ከአቅሜ በላይ ሲሆን ከሀንቾ ጋር የነበረኝን ትዝታ የበደልኳትን በደል ፊት መንሳቷን ለማምለጥ እሷም ትዝታዋን አይደርሱበትም ብዬ ወደ አሰብኩበት ቦታ ለሚስቴ አሳማኝ የሚመስል ሰበብ ደርድሬ ቤታችንን አከራይተን ያን ሰፈር ለቀን ሄድን። በሽሽት የበዳይነት ህመሜን ድል አደርገው ከሆነ አየዋለሁ።